አሁን ደግሞ የምንሰራው ጥያቄ ምን ይለናል? If A to B equals 3 to 6 and B to C equals 6 to 7, then find A to C ይለናል. ወይም በአማርኛ A to B ወይም A ለB ሶስት ለስድስት ከሆነና B ለC ደግሞ ስድስት ለሰባት ከሆነ A ለC የሚለውን ratio ፈልጉ ይለናል. አሁን እንግዲህ ከዚህ ፊት እንደተነጋገርነው ratioችን በክፍልፋይ መልኩ ማስቀመጥ እንችላለን. ነገር ግን ክፍልፋይና ratioች አንድ አይነት አይደሉም. ይሄንን ባለፈው ቪዲዮ ስለተነጋገረን እንደገና አልደግመው. እና ምን ይለናል ይሄ? ይሄንን ጥያቄ በነሳራው በመጀመሪያ ከፊደሎቹን ጀምር. A to B ማለት ያው እንደዚህ አድርገን መጻፍ እንችላለን. ልክ እንደ ክፍልፋይ A over B አድርገን ማለት ነው. B to C ደግሞ እንደዚህ አድርገን መጻፍ እንችላለን አይደለ? B ሲካፈል ለC አድርገን እንደዚህ አድርገን መጻፍ እንችላለን. አሁን እኛ የተጠየቅነው A to C የሚለውን በሌላ ቀለም ላድርገው. A to C የሚለውን ነው የተጠየቅነው. እና አሁን እነዚህን ልብ ብላችሁ አይታችሁ ከሆነ A over B እና B over C የሚለውን ብታዩ እነዚህን አንድ ላይ ብታባዟቸው ምን ይከሰታል? እስቲ አንድ ላይ ብታባዟቸው ምን ይከሰታል? B እና B ይጣፋሉ አይደለ? B እና B ተጣፍተው ምንድን ነው የሚቀረን? A over C ነው አይደለም የሚቀረን? A over C ደግሞ ይችኛዋ ራሷ ናት. የተጠየቅነውም ጥያቄ ይህን ነው እንድንፈልግ ያስገደደን. ስለዚህ በዚህ መሰረት ለምን ይህንን መልስ አናገኘውም? አሁን ማድረግ ያለብን ምንድን ነው? A over B ሲባዛ B over C ካደረግን ይሄ እንደሚጣፋና A over C እንደሚሰጠን እናቃለን. ስለዚህ አሁን ከፊደሎቹ እንራቅና ወደ ቁጥሮቹ እንምጣ. A over B ምንድን ነው? እዚህ ጋር ተሰጥቶናል. እዚህ ጋር 3 to 6 ወይም 3 ለ6 የሚለው ተሰጥቶናል. ስለዚህ እዚህ ጋር በሱ ፋንታ 3 to 6 እንበል. ሲባዛ አሁን ደግሞ B to C ነው አይደለ? B to C ወይም ደግሞ B over C ደግሞ 6 ለ7 ነው. ያው ጥያቄው ራሱ የሰጠን ቁጥር ወይም ሬሽዮ ነው. ስለዚህ 6 ለ7 የሚለውን እንደዚህ አድርጌ ልጻፈው. አይታችሁ ከሆነ 6 እና 6 ይጣፋሉ. 6 ሲካፈል ለ6 እንደማለት ነው. ያው እዚህ ጋር 1 1 ይሆናል ማለት ነው. 3 ጊዜ 1 3 አይደለ? ቀለሙን ልቀይርለት. 3 ጊዜ 1 3 ከዛ 1 ጊዜ 7 7 ስለዚህ 3 ሰባተኛ ወይም በሬሾ መልክ ሲጻፍ 3 to 7 ነው ማለት ነው መልሱ. ይሄ የምን ዋጋ ነው? የ A to C ዋጋ ነው ማለት ነው. ተማሪዎች አሁን ደግሞ ሌላ ጥያቄ ነው የምንሰራው. ምን ይላል መሰላችሁ የጥያቄ? If A, B, and C are numbers such that A to B to C equals 3 to 4 to 5, and B equals 20, find the sum of A plus B plus C ይለናል. አሁን በአማርኛ በተረጉመው A, B, እና C ቁጥሮች ናቸው. A ለB ለC እኩል ይሆናል 3 ለ4 ለ5 ለአምስት ሲሆን የቢ ዋጋ ደግሞ 20 ነው. ቢ እኩል ይሆናል 20 ነው. የኤ ቢ እና ሲን ድምር ፈልጉ ይለናል. አሁን በመጀመሪያ የኤ ሲደመር ቢ ሲደመር ሲ ዋጋ ስንት እንደሆነ አናውቅም. ነገር ግን የምናውቀው ምንድነው? እነዚህ ዋጋዎች ማለት ነው ይሄ ዋጋ ተደምሮ የሚሰጠን የሆነ ቁጥር አለ. ያ ቁጥር ደግሞ ለስንት እጅ ተከፋፍሏል? ለ3
ሲደመር 4 ሲደረመር 5 ለ12 እጅ ተከፍሏል። ስለዚህ እኛ በዚህ ይሄንን ስዕል ብንመለከት ይሄ እንግዲህ ጥያቄው ራሱ ስለመቀነት ነው ብለን እናስብ። እንግዲህ አላሉንም ግን በደንብ በአይነ ህሊናችን ለመሳል እንዲያመቸን ይሄ መቀነት ነው እንበል። እኛ የተጠየቅነው a ሲደመር b ሲደመር c ዋጋው ምን እንደሆነ ነው። እና ይሄ ድምሩ ለጊዜው ምን እንደሆነም ባናቅ ይሄ በጠቅላላ ማለት ነው። በጠቅላላው ግን ለ12 ቦታ ለ12 እጅ እንደተከፋፈለ እና እነዚህ 12 እጆች ደግሞ 3ቱ ለኤ እንደተሰጡ አይደል? በምንድን ነው የምናውቀው ለኤ እንደተሰጡ? ያው ኤ የመጀመሪያው የተጻፈው ኤ ስለሆነ 3 ደግሞ ለእሱን ወክሎ እዚህ ጋር ስለተጻፈ ማለት ነው። ስለዚህ 1 2 3 3 ቦታው 3 እጁ ከጠቅላላው ባለ 3 እጁን የያዘው ኤ ነው። ከዛ ደግሞ ቢ እዚህ ጋር ቢ ሁለተኛ ደረጃ ነው የተጻፈው፣ በሁለተኛ ረድፉ ላይ በሰልፉ ላይ ሁለተኛው ነው። እዚች የማራት ቁጥር ከሶስት በኋላ ናት። ስለዚህ ቢን ወክላ ነው የምትቀመጠው። ቢ ደግሞ 4 እጅ ባለ 4 እጅ ነው የያዘው ከጠቅላላው ላይ ማለት ነው። ከ12ቱ ላይ ባለ 4 እጅ 1 2 3 4 ባለ 4 እጅ። ሲ ደግሞ 5 ባለ 5 እጅ ነው 1 2 3 4 5። አሁን እኛ የኤ ሲደመር ቢ ሲደመር ሲ ምን እንደሆነ ውጤቱ አናውቅም። የምናውቀው ብቻ ይሄት በጠቅላላው በ12 እንደተከፈለ እና ኤ ቢ እና ሲ የተለያዩ እጆች ማለት በተለያዩ ምንድነው መጠኖችን እንደወሰዱ ነው የምናውቀው። ግን የቢ ዋጋ ቢ ስንት እንደሆነ በጠቅላላ እንግዲህ የዚህ መቀነት ሴንቲሜትር ሊሆን ይችላል። የቢ ሴንቲሜትር ስንት እንደሆነ ግን ተነግሮናል። ስለዚህ አሁን በጠቅላላ የዚህ መቀነት ስንት ሴንቲሜትር ነው ብሎ እንደመጠየቅ ነው ማለት ነው። አሁን በሬሽዮአችን መሰረት እቺን ብቻ ማየት እንችላለን አይደለም? አሁን የተሰጠን ሬሽዮ ይሄም ቢሆን ለጻፈው እንደገና ሬሽዮአችን 3 ለ4 ለ5 ሆኖም ቢጻፍ ይሄ ያው ኤ ቢ ኤ ቱ ቢ ቱ ሲ እንደሆነ ማወቅ አለብን። ስለዚህ ኤ ለቢ ወይም ደግሞ ኤ ቱ ቢ ስንት ነው? ኤ ቱ ቢ ስንት ነው? በቀለማቸው መሰረት ላድርጋቸው። ኤ ቱ ቢ ስንት ነው? 3 ለ4 አይደለ? 3 ለ4 ራሱ ያው በኤ ፋንታ 3 አደረግን፣ በቢ ፋንታ ደግሞ 4 አደረግን። ልክ በጥያቄው መሰረት ማለት ነው 4 አደረግን። ይሄ ማለት በነገራችን ላይ የቢ ዋጋ ተሰጥቶናል አይደለ? የቢ ዋጋ ስለተሰጠን አሁን በቢ ፋንታ 20 ማድረግ እንችላለን። ስለዚህ ቦታ እንዲበቃኝ ላስተካክል። በቢ ፋንታ 20ን ላድርግ። ስለዚህ ኤ ኦቨር 20 እኩል ይሆናል 3 ለ4 ወይም 3 ሲካፈል ለ4። እንግዲህ አሁን ከዚህ ይሄንን እንደዚህ አይነት ጥያቄ መመለስ ለኛ በጣም ቀላል ነው አይደለ? እቺኛዋን ኤ ልክ እንደማንኛውም ቫሪያብል አድርገን መውሰድ እንችላለን። እና ያው ያለፈው ምዕራፍ ላይ ስንማር እንደነበረው ኤን ለብቻዋ ማድረግ ነው የሚገባን። ኤን ለብቻዋ ለማድረግ ከፈለግን እቺን 20 ማስወገድ አለብን። 20ን ለማስወገድ ያው ይሄ ሲካፈል ለ20 ስላለ እኛ ሲባዛ በ20 ማድረግ እንችላለን። ሲባዛ በ20 ነገር ግን በግራ በኩል የተፈጸመ ሁሉ በቀኝ በኩል መፈጸም ስላለበት እዚህ ጋም ሲባዛ በ20 እናደርጋለን ማለት ነው። 20 ለ20 ይጣፋና ወይም 20 ሲካፈል ለ20 አንድ ይሆንና አንድ ጊዜ ኤ ወይም ኤ ብቻዋን ትቀራለች ማለት ነው። ኤ ብቻዋን ትቀራለች። ስለዚህ እኩል ይሆናል እና በቀኝ በኩል ያለውን ስሌት መጨረስ ብቻ ነው። ወይም ራይት ሃንድ ሳይድ ወይም ደግሞ በቀኝ በኩል ያለውን 20 ሲካፈል ለ4 ስንት ነው? 20 ሲካፈል ለ4 5 ነው አይደለ? ስለዚህ 4 ብሎ ወደ 1 ይቀየርና 20 ሲካፈል ለ4 5 ይሆናል ማለት ነው። 3 ጊዜ 5 ደግሞ 15 ነው።
أسرى أمست سلزي يا إيه واغا أسرى أمستناو مالتناو بات أمدرو سلزي يا إيه واغا أغينيان إيه إكولي هنا أسرى أمست بلن بمتمامن سفانال مالتناو أهون يكرن من دنو يو تياكي أحشن إيه سيدمر هيا سيدمر مالتي ايه سيدمر بي سيدمر سي من الدهونة نو يتتأيقنو يه اين واقع جينتنا ليه بين واقع جينتنا راهون سي نو يقرن اهونم بزيهو مسارت لكن ده اينا بين اندرقنو بين الناسين دقمو ان بزي بريشو ما بريشو اما كانينات نزاف b over c وين b to c سنتنو b to c عرات لأمستنو سلزي b 2 c سنتنا b 2 c اكولي هنا كم نقارا b b يبريشو لاي b يمتوكلو بأرات قدرنو سلازي زيقا أرات نزفنا كزا أرات لأمست ايدا لي سيدا ممتوكلو بأمست سلوهونا مالتنو سلازي سيكافة لأمست نادرك አሁን የቢን ዋጋ እናቃለን አይደለ ጥያቄው ራሱ ሰጥቶናል የቢ ዋጋ 20 ነው ስለዚህ 20 over c እኩል ይሆናል 4 አይደል 4 ለ 5 አሁን የሲን ዋጋ ለማግኘት ምንም አንቸገርም ምክንያቱም ሲን እንደማንኛውም ቫሪያብል ወይም ተለዋዋጭ ወስደን የሲን ዋጋ ነው ማግኘት ያለብን የሲን ዋጋ ለማግኘት ደግሞ ሲን ለብቻዋ ማስቀመጥ አለብን ማለት ነው ለብቻዋ ለማስቀመጥ ደግሞ እቺ 20 የምትለዋን ማስወገድ አለብን ማለት ነው እቺ 20 ለማስወገድ በአንድ 20ኛ ብናባዛ left hand side unum weyim begra bekul yallonum right hand side unum weyim bekany bekul yallonum be and 20nya binabaza echi tetafalech selezi si baza and 20nya si baza and 20nya adele enezi tafuna min imetan 1 over c እኩል ይሆናል ይሄኛው ስንት ነው አምስት አንድ ጊዜ አንድ ሲካፈል ለአምስት ሲባዛ በአምስት እንደዚህ ይመጣል ማለት ነው እንግዲህ በዚህ ሁኔታ ዚል ድረስ ከደረሰን c ማለት 25 ማለት አይደለም ምክንያቱም አንድ ይሄንን ኑሜሬተሩና ዲኖሚኔተሩን ወይም ደግሞ ላሉና ታህቱን ካለዋወጥን ይሄኛውንም ላሉና ታህቱን ማለዋወጥ እንችላለን ስለዚህ c እኩል ይሆናል 25 ይሆናል መልሱ ማለት ነው ስለዚህ እዚህ ጋር c እኩል ይሆናል 25 ማለት እንችላለን አሁን የሁሉንም ዋጋዎች አግኝተናል የኤና አግኝተናል የቢና አግኝተናል የሲና አግኝተናል አንድ ላይ በነደምራቸው ምን ይመጣል ማለት ነው a 15 سيدمر وين እንደዚህ አድርገ ልጻፈው 15 سيدمر 20 سيدمر 25 አይደለ سيدمر 25 ቦታ እንዲበቃኝ ከዛ እነዚህን አንድ ላይ በደምራቸው አምስት ሲደመር አምስት 10 ይሆንና አንድ አለኝ ሁለት ሲደመር ሁለት ሲደመር ሁለት 6 ይሆናል ማለት ነው ስለዚህ በጠቅላላ a b እና c አንድ ላይ ቢደመሩ የምናገኘው ቁጥር 60 ነው ማለት ነው በነገራችን ላይ ተማሪዎች እዚህ ጥያቄ ላይ አሁን ለምሳሌ ሲን ስንፈልግ ማለት ነው ክሮስ ማልቲፕሊኬሽን የሚባለውን ስልት አልተጠቀምኩምና ለዛ ነው ይሄ ትንሽ ረዘም ያለው እና ይሄንን ራሱ በክሮስ ማልቲፕሊኬሽን ስልት ማግኘት እንችላለን አሁን እኛ በመጀመሪያው መልሳችን ላይ c equals 25 ወይም c equal ይሆናል 25 ነው የመጣለን እስቲ በክሮስ ማልቲፕሊኬሽን ንም 25 መሆኑን እንይ ስለዚህ ቺን ሳጥን ውስጥ እናስገባና
ይሄ በአንድ ስልት የተሰራ ነው በሌላው ስልት ደግሞ እንዴት እንደሆነ እኒ b over c equals 4 over 5 ወይም b ሲካፈል ለ c እኩል ይሆናል 4 ሲካፈል ለ5 ስለዚህ ይሄንን በክሮስ ማልቲፕሊኬሽን ወይም በመስቀለኛ ማባዛት ልበለው ብንሰራ ምንድነው የሚሰጠን ያው እንደምናውቀው b ሲባዛ በ5 እኩል ይሆናል c ሲባዛ በ4 አሁን እንደዚህ አድርገን ብንሰራው ይቀለልልን ነበር እንደሱ አርጌ ነበር መስራት የነበረብኝ ስለዚህ c አይደለ c ሲባዛ በ4 ቀለሞቹ በትክክል እንዲሆኑልኝ ብዬ ነው c ሲባዛ በ4 እኩል ይሆናል b ሲባዛ በ5 b አረንጓዴ ነው የቢን ዋጋ በአረንጓዴ እየጻፍኩ ነው የምገኘው ሲባዛ በ5 አይደለ ሲባዛ በ5 ሲባዛ በ5 ስለዚህ አሁን የቢ ዋጋ ምን እንደሆነ እናቃለን ተሰጥቶን ነበር ጥያቄው ራሱ ነው የሰጠን ቢ ኩል ይሆናል 20 ስለዚህ በቢ ፋንታ 20 አድርግና 20 ሲባዛ እንደዚህ አድርጌ ልጻፈው እንዳያምታታ 20 ሲባዛ በ5 እኩል ይሆናል 4 ጊዜ c አይደለ 4 ጊዜ c አሁን ሲን በለብቻዋ ማድረግ ነው የሚገባኝ አይደል በግራ በኩል ለብቻዋ እንድትሆን ስለዚህ በleft hand sideም በright hand sideም በአራት ማካፈል አለብኝ ማለት ነው ስለዚህ በአራት ላካፈል እዚህ ጋር እዚህ ጋር በአራት ላካፈል በዚህ ሰዓት ሲ ለብቻዋ ተቀርልኛለች ለምን አራት እና አራት ተጣፍተው ማለት ነው ስለዚህ ሲ እኩል ይሆናል 20 ሲባዛ በ5 ሲካፈል ለአራት 20 ሲካፈል ለአራት ያው 5 ነው ከዛ አይደል 20 ሲካፈል ለአራት አምስት ነው አምስት ጊዜ አምስት ደግሞ 25 ነው ስለዚህ እዚህ የሚያገኘው መልስ እዚህ የሚያገኘው ነው መልስ አንድ አይነት ነው ሲ በርግጥ 25 ነው ማለት ነው ስለዚህ እዚህ ጋር የጻፍ ነው 25 ቁጥር ልክ ነበር እና እዚህ ጋር የደመር ነው 25 ቁጥር ልክ ነበር 15 ሲደመር በ20 15 ሲደመር 20 ሲደመር 25 60 ይሰጠናል ስለዚህ እቺን ብዙ ጊዜ ሬሽዮ ላይ ስለምትጠቅም እቺን ስሌት አትርሷት ክሮስ ማልቲፕሊኬሽን የምትባለውን ማለት ነው መስቀለኛ ማባዛት ልበለው ሲ ሲባዛ በአራት ይሄና ይሄ አንድ ላይ ስናባዛው እነዚህን ማለት ነው ሲባዛ ይሄኛው ይሄና ይሄ አንድ አይነት እኩል ይሆናል ማለት ነው እና በዚህ መሰረት ልክ እንደዚህ እንዳሰላ ነው በቀላሉ ያላወቅነውን ቫሪያብል ወይም ተለዋዋጭ ወይም ያላወቅነውን የአንድ ሬሽዮ ክፍል ማወቅ እንችላለን ማለት ነው